ጤና ስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ምርጥ የሽምብራ ሳወጥ ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ወጡን ለመስራት የሚያስፈልገን 3 መካከለኛ ሽንኩርት፣ ዘይት፣ የሽምብራ አሳ፣ ነጭ ሽንኩርት፣ ዝንጅብል፣ በርበሬ፣ ጨውና መከለሻ ናቸው። በመጀመሪያ የሽምብራ አሳውን ነው ማዘጋጀው። የሽምብራውን ዱቄት ነፍቼ ከጨረስኩ በኋላ በቂን ያልኩትን ጨው አድርጌያለሁ። ከዛም በመውቀው ሀን ያቦካሁት ትንሽ የመውቀው አድርጌ በዛ ያለውን ዘይት ነው የተጠቀምኩት የሽምብራው ሊጥ እንደዚህ ሽት አድርገን ካቦካን በኋላ በጠረጴዛ ላይ እናደርግና ዳምጠን እንደምንፈልገው ቅርጽን ሰጠዋለን እኔ ትንሽ የአበባን የተጠቀምኩት በኩኪስ መቁረጫ ዳችንም ቢሆን እንደ አሳ ቅርጽ እየሰጠን መስራት እንችላለን ወይም እንደምንፈልገው አይነት ቅርጽ እየሰራን አማስተካከል እንችላለን የሽምብራው ሊጥ ልክ እንደዚህ ቆርጭ ካስተካከልኩ በኋላ በመጣድ ነው ያበሰልኩት በመጥበሻም ቢሆን ማብሰል እንችላለን የሽምብራ ሳውን በማበስልበት ሰዓት መጣዱን አግዬ ከዛ በጠፋ ሰዓት ላይ ነው ያበሰልኩት በጋለ ድስት ላይ ያዘጋጀሁትን ሽንኩርት አስገባና በራስ ውሃ በስለዋለሁ ሽንኩርቱ በራስ ውሃ እንደዚህ በስል ካለ በኋላ ዘይቱን አስገባና ደግሞ አብሬ ጠብሳቸዋለሁ የሽምብራ ሳወጥ ብዙ ሽንኩርትና ዘይት ስለሚፈልግ ሽንኩርቱንም ዘይቱንም በዛ አድርጌ ነው ያዘጋጀሁት እናንተ እንደ የምርጫችሁ ማድረግ ትችላላችሁ አሁን ደግሞ ያዘጋጀሁትን ነጭ ሽንኩርትና ዝንጅብል አስገባና አብሬ ጠብሳቸዋለሁ ሽንኩርቱ በዘይቱ እንደዚህ ጥብስ ካለልን በኋላ በርበሬያችንን እናስገባና ደግሞ አብረን ጠብሰዋለን በርበሬያችንን ካስገባን በኋላ ምንም ውሃ ሳንጨምር ከሽንኩርቱ ጋር በደንብ እንጠብሰዋለን በርበሬውንም ልክ እንደ ሽንኩርቱና ዘይቱ በዛ አድርጌ ነው ያዘጋጀሁት እሱንም እናንተ እንደ የምርጫችሁ ማድረግ ትችላላችሁ እዚህ ጋር ከፈለጋችሁ እንደናንተ ምርጫ የቲማቲም ፔስት ካላችሁ ወይም ደግሞ ፍረሹንም ቲማቲም መጨመር እንችላለን በደንብ አድቅቀንና ወይም ፈጭተን ማስገባት እንችላለን በርበሬው ምንም ዋሳ እናስገባ ከሽንኩርትና ከዘይቱ ጋር እንደዚህ በደንብ ካቁላላ ነው በኋላ አሁን ደግሞ ትንሽ ውሃ ጠብ ያደረግን እናቁላላዋለን
የሽምብራ አሳ ወጥ ልክ እንደ ዶሮ ወጥ በደንብ ማቁላላትን ይፈልጋል። ቁሌቱ ልክ እንደዚህ በደንብ ካቁላላ ነው በኋላ ውሃን ከልሳለን። አሁን ደግሞ በቂ ነው መላውን ጫውና መከለሻ አስገባለሁ። ወጥልክ እንደዚህ ትክትክ ካለልን በኋላ ያዘጋጀነውን የሽምብራ አሳ እናስገባለን። የሽምብራ አሳውን ካስገባው በኋላ እሳቱን ዝቅ አድርጌ ነው ያበሰልኩት። ይሄን ይመስላል ምርጥ የሽምብራ አሳ ወጥ። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።